አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሃሩን ሚዲያ ተከታታዮች፣ ወጣትነትና ፈተናዎች የተሰኘው ልዩ ዝግጅታችን ተጀምሯል። በዛሬው ዕለት አንድ ልዩ እንግዳ ይዘንላችሁ ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት ተጋብዛል። ሰላም አለይኩም ወራህመቱላሂ ወበረካቱ። በቅድሚያ ስሞትን አስተዋውቁኝና ከዛ ወደ ጥያቄዎቻችን እንገባል ይሻል። እስኪ ትምህርት ሁኔታ እና የኖሩበት ማህበረሰብም እስኪ ያገለገሉበትን ማህበረ የተወሰናስ። እኔ አንደርግራጅ መጀመሪያ ዲግሪ ሕክምና የተማርኩት ጎንደር ነው። ጎንደር ሕክምና ተማርኩኝ። ከዛ በኋላ ሁለት ዓመት አሰላ ቲቺንግ ሆስፒታል ሰራው። ከዛ ሴንት ፖል በቀዶ ሕክምና ስፔሻላይዜሽን ተማርኩኝ። ከዛ ከወጣው በኋላ አንድ አምስት ዓመት ቀዶ ሕክምና ስፔሻሊስት ሆኜ የሰራው። ከዛ በኋላ ግን ያው ህይወት ወደሚመራው ትሄዳለ። ስለ ሴክሹዋል ሜዲሲን አጠናው ማለት ነው። አሁን ከረንት የሚሰራው ሴክሹዋል ሜዲሲን የተማርኩትን ሴክሹዋል ሄልዝ እና ሪፕሮዳክቲቭ ሄልዝ ላይ ነው ማለት ነው። እሺ፣ እንተ ነው የወጣትነት ነው ፕሮግራማችን እና እስኪ ወጣትነት ጊዜን እናንሳ እና እስኪ ስለ ወጣትነት ጊዜ የተወሰነ ነገር። መልካም። እንግዲህ ወጣትነት እና ሴክሹዋል ሄልዝን እኔ ባገናኘው፣ ወጣትነት ማለት በወጣትነት ክፍለ ጊዜ በተለይ ከ17 እስከ 26 ዓመት ያለው ያው ሆርሞናችን በጣም ቴስቴስትሮን የምንለው ሆርሞን በጣም ከፍ የሚልበት ጊዜ ነው። እንደሚታወቀው ቴስቴስትሮን ለጡንቻ እድገት፣ ለብልት እድገት፣ ለድምፃችን ወንድ ለመምሰል፣ ጺም ለማብቀል፣ አጥንታችንን ትንዲ የሴክስ ፍላጎታችን በጣም ከፍ እንዲህ ወይም ደግሞ በጣም ዝቅ ካለ በጣም ዝቅ እንዲህ ከአምሳዎቹ በኋላ ዝቅልና ያው ፍላጎታችን እንዲቀንስ የሚያደርግ ሆርሞን ነው። እንግዲህ ቴስቴስትሮን በጣም ከፍ የሚልበት ጊዜ ነው የወጣትነት ጊዜ። ስለዚህ የሴክሹዋል ፍላጎት ወይም ግንኙነት የማድረግ ፍላጎት በጣም ከፍ የሚልበት እና ተያይዘው ያሉ ፈተናዎች ደግሞ አስቸጋሪ የሚሆንበት ጊዜ ነው ማለት ነው። ዛሬ በዋነኝነት እዚህ ወደዚህ ወደ እርስዎ ቢሮ የመጣንበት ጉዳይ አንድ ትልቅ ሀሳብ ልናነሳ ነው እና ማስተርቤሽን የሚባለውን ሀሳብ ለማንሳት ነው። በአሁኑ ሰዓት ላይ ብዙ ወጣት ላይ ያለ ነገር ነው እና እስኪ ማስተርቤሽን ምንድን ነው ከሚለው ልጀምር። መልካም። እንግዲህ ያው እዚህ ግልጽ ግልጹን ነው የምናወራው። አድማጮች ተመልካቾቻችን፣ ምናልባት እድሜያችሁ ለዚህ ካልደረሰ ያው እንድታልፉት ይህንን እመክራለሁ ፐርሰናሊ። ግን ሁሉም ሰው በሆነ ዘመን እዚህ መረጃ የሚጠቅመው ጊዜ ይመጣል ማለት ነው። እንግዲህ ማስተርቤሽን ወይም ግለ ወሲብ ወይም ራስን በራስ ማርካት የምንለው ከድሮ ጀምሮ ያለ ፕራክቲስ ነው። ብዙ ሰው የሚያደርገው ነው። ነገር ግን ሁሉም ሰው ካደረገው በኋላ የሚጸጸትበት፣ የሚጨነቅበት የራሱ ደግሞ ችግሮች የሚያስከትል ነገር ነው። ራስን በራስ ማርካት እንግዲህ በተለይ ፖርኖግራፊ ከመጣ በኋላ ይሄ የሴክስ ፊልም በኢንተርኔት መለቀቅ ከተጀመረበት ጊዜ በኋላ በጣም በጣም ወጣት በሆኑ ወጣትም አይደለም በህፃናት ጭምር እየተደረገ ያለ ነው። እኔ ከአስር ዓመት ጀምሮ ነው የሚሉኝ ሰዎች አሉ፣ እርዳታ እንዲያፈልገው የሚመጡ እንግዲህ 11-12 ዓመት ጀምሮ የሚጀምሩት ነገር እየሆነ የመጣ የራሱ ደግሞ የሚያስከትሎት የመጣ ጣጣ ይዞ የመጣ እና ያ ጣጣ እስከ ትዳርም እስከ ፍቺም ድረስ ሊያደርስ የሚችል ነገር ነው። ማስተርቤሽን እንግዲህ ግለ ወሲብ የምንለው ያው ብዙ ጊዜ ወይ ፖርኖግራፊ እያዩ ወይ ደግሞ አንጎል ላይ የሌላን ምስል ወይም የፖርኖግራፊ ያዩትን እያጠመጠሙ ራሳቸውን በራሳቸው የሚያረኩበት ነው። ከ65 እስከ 85 በመቶ ሴቶች እና 97 በመቶ ያህል ወንዶች የሆነ ሰዓት ላይ በህይወት ዘመናቸው ያደርጋሉ። ነገር ግን ጥቅም ጉዳቱን ለይተው ሲያውቁ አብዛኞቹ ይተውታል፣ ጉዳቱ ስለሚያመዝን ማለት ነው። ስለዚህ ብዙ ሰው ጋር ያለ ነገር ግን ችግር እየፈጠረ ያለ ነገር ነው። በተለይ ከፖርኖግራፊ ጋር ከወሲብ ፊልም ጋር አብሮ የሚደረገው ማስተርቤሽን ብዙ ችግር እየፈጠረ ያለ ነገር ነው ማለት ነው። ብዙ ጊዜ ጉዳቶቹን አያውቁትም እና የጠቀመውን ሰው የሚያስከትለውን ችግር ብዙ ችግሮች ያስከትላል እየጠቀሱልኝ ነበር። እስኪ ችግሮቹ ምንድን ናቸው? አዎ ኢንተርኔት ብትገባ ያው ሁሉም
አብዛኛው የሚያደርገውን ነገር አይቃወምም። ስለዚህ ንጹህ ሰዎችን በብዛት የሚያደርጉ ናቸው። ስለዚህ በጣም ጥቅሞቹ 10 ጥቅሞች 20 ጥቅሞች ያሉ ሊዘረዝሩ ይችላል። ግን ፋክቹዋል እኛ ክሊኒካሊ ከሚቀርብልንም ከምናየው አንዳንድ ሰዎች ኮምፓልሲቭ ማስተርቤሽን ይባላል። በቃ በቀን ውስጥ ካላደረጉ ጸባያቸው ይቀያየር፣ ይደብራቸው፣ ይነጫነጩ፣ ማታ ደግሞ ይሄን ካላደረጉ እንቅልፍ ማይተኙ ሰዎች አሉ። ይሄን ኮምፓልሲቭ ማስተርቤሽን እንለዋለን፣ ወይም አስገዳጅ ሁኔታ ውስጥ የሚገቡበት ሁኔታ አለ ማለት ነው። አንዳ ይሄ ምንድነው ችግሩ? ማስተርቤሽን ወይም ግላው ሲያደርግ አንድ ወጣት ስታደርግ አንዲት ወጣት ብዙ ጊዜ ተደብቀው ነው። ብዙ ጊዜ በፍጥነት እንዲያጠናቅቁት ይፈልጋሉ። ወይ ሽንት ቤት ነው ወይ ሻወር ቤት ነው የሆነበት ነው ተደብቀው ነው የሚያረጉት። ምክንያቱም ሶሻሊ አክሴፕታብል የሆነ ቢሄቪየር ስላልሆነ ማለት ነው። ስለዚህ ይህም በሚያደርጉበት ጊዜ አእምሯችን ልማድ ይማራል። ልማድ የሆነ ነገር ልማድ አለ። ልክ ይሄም ልማድ ይማራል ማለት ነው። ለምሳሌ ፕሪማቹር ኤጃኩሌሽን የምንለው ስንፈተወሲ ባለ ቶሎ መጨረስ በግንኙነት ሰዓት አንድ ደቂቃም ሳይቆዩ ፓርትነር ወይም ጓደኛ ወይም ባለትዳር ሳያስደስቶ ቶሎ ጨርሶ የሚሚላቸው ወንዶች አሉ። ይሄ አብዛኞቹ ለረጅም ጊዜ ፖርኖግራፊ እያዩ ማስተርቤት የሚያረጉ ግንዶስ የሚያረጉ ናቸው። ለምን? አእምሯቸውን ምን ያስተምሩታል? ሴክስ ወይም ግንኙነት ማለት በፍጥነት መጠናቀቅ ያለበት ነገር ነው ብለው አንዳንዶቹ እንዲያውም 17 ዓመት 20 ዓመት ማስተርቤት አድርጌያለሁ ብለዋል። ግን አሁን ግንኙነት ላደርግ ስል 10 ሰከንድ አልቆይም ግንኙነት ሳልጀምር ነው የሚጨርሰው የሚሉን በጣም ብዙ አሉ ማለት ነው። ስለዚህ ምንድነው አእምሯችን ስለሚያስተምረው ነው በፍጥነት እንዲጠናቀቅ። ልክ ሌላም ልምድ እንደምንማረው አእምሮ ልምድ ይማራል። ስለዚህ ይህን በፍጥነት ሲያደርጉ ሲቀርቡ ሪል ላይፍን ሲገቡ ይሄ ነገር ይመጣል ማለት ነው። ሌላኛው ማስተርቤሽን የሚያዘወትሩ ሰዎች ግለወሲብ የሚያዘወትሩ ሰዎች ከሬጅ አይሉናል አይኖራቸውም፣ ወይም ዲፍረንት ወኔ የሚባለውን ነገር ያጣሉ። የፈለጓትን ሴት የወደዷትን ቆንጆ ሴት የፈለጓትን ሴት ቀርበው በድፍረት ለማናገር ይቸገራሉ። ብዙ ጊዜ ማስተርቤሽኑንም እንደ ጭንቀት መድኃኒት፣ እንደ ብቸኝነት መድኃኒት፣ በቃ ራሳቸውን እንትን የሚያረጉበት ነገር ይሆናል ማለት። ስለዚህ ይሄ ወንዳ ወንደትነትን ወደ ማሳጣት ይሄዳል ማለት ነው። ሌላው አንዳንድ ጊዜ ራፍ ማስተርቤሽን የምንለዋለ። ራፍ ማስተርቤሽን ማለት ደረቅ በሆነ ቦታ ላይ ከትራስ ሊሆን ይችላል፣ በእጅም በደረቁ ሊሆን ይችላል። እንደዚህ የሚያረጉዋሉ። በጣም አሁን ፖርኖግራፊ ሲያዩ በተለይ ነገሩን እያባባሱት ነው የሚሄዱት፣ እየባሰ ስለሚሄድ ይሄ ደግሞ የብልትም ቆዳ ይጎዳል። የብልት ቆዳ ሲጎዳ አንዳንዶቹ ለሕክምና አይመጡ ምንም ስሜት የለኝም ትዳር ላይ ሲያገቡ እኔ የሚጨርሰው ግላ ወሲብ ነው ከሚስቴ ጋር ምንም መደሰት አልቻልኩም ሴክስ ላይ ይላሉ። እና ይሄ በኋላ ላይ ችግር ይፈጥራል ነው። ሌላ ጊዜ ይሄ ባህሪ ይቀጥላል ወደ ትዳር እየተላመደ ሄድና ትዳር ላይ ይገቡና ትዳር ላይ ደግሞ ማን ጊዜ ማንጎላችን ያው አማራጭ ሲያገኝ ችግር ነው። ስለዚህ እሷን አሟሙቆ ወደ እሷ ግንኙነት አድርጎ መሄዱ ስራ የሆንበትና ጥሎ ማስተርቤት ያደርጋል ግንኙነት። ስለዚህ ኢንቲሜሲ የምንለው ይሄ መቀራረብ የምንለው አፌክሽን የምንለው ፍቅር የምንለውን በመሀል እንከን ይሆናል ማለት ነው። ስለዚህ ወይ ስልካቸው ፖርኖግራፊ እያዩ ወይ ባንጎላቸው እያሰቡ ማስተርቤት ያደርጋሉ። ከእሷ ጋር ግንኙነት ሴክስለስ ማሬጅ እንዲጨምር ያደርጋል ማለት ነው። በጣም በርካታ ነገሮች ናሉት። ሌላው ነገር ደግሞ አንድ ነገር ጥሩ መሆኑን ቀላል ጌጅ ቀል በቀላሉ የምትገምትበት ምንድን ነው? ካደረግ በኋላ ደስ ይላል አይደል? ለምሳሌ ስፖርት ሰርተን አይደብረን ቀለል ይላል ጥሩ ነገር እንደሰራ ስለሚሰማ ደስ ይላል ማለት ነው። ይሄ መጀመሪያውም ጥሩ እንዳልሆነ ብዙ ሰው ያውቃል። ሃይማኖቱም አይፈቀድም፣ ከእምነት ከባህልም አንጻር ብዙ ሰው አይፈቀድም። ካደረገ በኋላ ጊልት ሼም ኮምፕሌክስ ውስጥ ይገባል፣ ጸጸት ውስጥ በቃ ይደብራቸዋል። አንዳንዶቹ እንዲያውም የራሴን ላጠፋ ራስ ወደ መጥላት ራስ መጥላት ቦዲ ሼሚንግ ኮንፊደንሳቸው ማጣት ይህን ሁሉ ያመጣል። እና ኢንተርኔት እያያችሁ ብዙ ሰዎች ባትሳሳቱ ከፖርኖግራፊ እና ከማስተርቤሽን ብዙ ጥቅም የለም። በተቻላችሁ መጠን ማቆም ብታስቡ እመክራለሁ፣ እኔ እንደ ሐኪምም እንደ ባለሙያም እንደ ግለሰብ። ዶክተር፣ እዚህ ጋር እንደ ሀሳብ ላንሳ፣ ከፊልሞቹ ባለፈ ይሄ በስልክ ግንኙነት ወቅትም ብዙ ሰዎች ጋር ፊልም እናደርገው ነገር አለ። በስልክ በመውራትም ያ ነገር አፌክት ከማድረግ አንጻር
የተወሰነ ሐሳብ ስለላይ ነው። ጥሩ አፎን ሴክስ ሴክስቲንግ የሚባለው በቴክስትም ይሁን በስልክም ይሁን ይሄም ምንድነው በኋላ ላይ ሲገናኙ ስለ ሰውን ስንፈተው ሲባላ እናነሳለን። በኋላ ምክንያቱም መመሰለ አምሮ አግልቶ ነው የሚያየው መጀመሪያና ነገሩ ሲመጣ ፖርኖግራፊ ለምሳሌ ምንድነው ዋና ችግሩ አንደኛው ኢሬክታይል ዲስፋንክሽን ወይም ስንፈተው ሲያመጣው ፖርኖግራፊ ማሲቭ ስቲሙለስ ነው የሚለቅበት። ለምሳሌ አንድ ሰው አንድ ሲኒ ቡና ቢጠጣ ይነቃቃል። ልክ 10 ሲኒ ቡና እንደመጠጣት በለው ያንን ነው የሚያው። እና ደግሞ ምንም ኢፈርት የለም በዛ ሳይድ። ግን ኖርማል ሪሌሽንሺፕስ ላይ እሷም ከቃላት ጀምሮ ከሰውነት መደባበስ እሷን ከማሞቅ ጀምሮ ራስን እስከ መቆጣጠር ያለውን ሁሉ ያጠቃልላል። ያ ሁሉ የለም ማስተርቤሽን ወይም ፖርኖግራፊ ያዩ ነው። ስለዚህ በአካል ሲገናኙ አንደኛ ፐርፎርማንስ አንዛይቲ ወይም ደግሞ የኮንፊደንስ ማጣት ስለሚያመጣባቸው አንዳንዶቹ እንቢ ይላሉ፣ ድምታቸው አልቆም እንዴ ይችላል። አንዳንዶቹ ወዲያው ይጨርሳሉ። አንዳንዶቹ ሁለተኛ ዙር የሚባል ጭራሽ ያስቸግራቸው። ስለዚህ ይሄ ፎን ሴክስም ቢሆን እንደዛ ነው። በስልክ ለረጅም ዓመት ውጭ ሀገር በተለይ አረብ ሀገር የሚኖሩ ሴቶች ጋር ወንዶቹ በስክስ በፊልም በስልክ እያወሩ ለረጅም ጊዜ እንደዚህ ኖሮ ሲገናኙ የለም እንዲህ ይለዋል። ብዙ ሰው ይመጣል እንደጋም በዚህ እና ይሄም ቢሆን ይሄንን ማወቅ ያስፈልጋል። ብዙ ጊዜ በነገራችን ላይ አንዳንድ ጊዜ ራስ የምታውቃቸውን ነገሮች ካልተገበርካቸው ችግር የለውም ጥቅም የለውም። ያው ጥበብ የሚባለው እውቀትን ወደ ተግባር ስትቀይረው ነው። እና ብዙ ሰው እነዚህ ነገሮች ትክክል እንዳልሆኑ ብዙ ሰው በተለይ ሃይማኖተኛ ሰዎች ይረዳሉ። ነገር ግን እንደዛ ሆኖ ስቲል ይዘፈቅበታል። ያንን መውጣቱ የተሻለ ነው ማለት ነው። ያው ብዙ ጊዜ ያለ ነው፣ ግን በጣም ረጅም ጊዜ ሲቆይ ግን ይህ ነገር ሲገናኙ ችግር ይፈጥራል ማለት ነው። ከአዳፕቴሽን ጋር በተያያዘ የመልመድ ሁኔታ ይኖራል አይደል ዶክተር? ያህን ነገር ለመውጣት ፍራቻ ይኖራል። አንዳንዴ ቅድምም እንደ ሱስም ይሆናል እያሉ ነበር እና መውጫ መንገዱስ ምንድን ነው? ብዙ ጊዜ አሁን ማስተርቤሽን የሚጠቀሙት ወጣቶቹ ብዙ ጊዜ በጣም ወደ ፖርኖግራፊ ያጠጋጋቸዋል። ፖርኖግራፊ ደግሞ ያው ፖርኖግራፊ ብዙ ሰው በሆነ አጋጣሚ ሊያይ ይችላል። ፖርኖግራፊ ደግሞ አንድ ጊዜ ካየ በዛ አይቆምም። ሰው ቀለል ያለችውን ያህል ከዛ ሃርድ ኮር እያለ የባሰውን ነው የሚያየው። ስለዚህ ይሄም ልክ እንደዚያው መጀመሪያ ማስተርቤሽኑን በቀን አንዴ በሳምንት አንዴ የነበረው በየቀኑ ምናምን በቀን 3-4 ካልሆነ እንቅልፍ የማይወስደው ደረጃ ውስጥ ይገባል። አንደኛ ስራው ላይ ትኩረት ማጣት ያጣል፣ ሀሳቡ ወደዛ ይዞራል ማለት ነው። ሁለተኛ ቅድም እንዳልነው ችግር ይፈጥራል ማለት ነው። ለመውጣት እንግዲህ ከፖርኖግራፊም ሆነ ከማስተርቤሽን ለመውጣት ዋናው ነገር ብቸኝነትን መቅረፍ ነው ማለት ብዙ ጊዜ ከዚህ ጀርባ ያለው ብቸኝነት ነው፣ ሎንሊነስ ማለት ነው። ትዳር ብቸኝነት ደግሞ የሚፈታው ሚኒንግፉል ሪሌሽንሽፕ ስትመሰረት ነው፣ ትርጉም ያለው መስተጋብር ከሌላ ሰው ስትመሰረት ነው። ስለዚህ ትርጉም ያለው ሚኒንግፉል የሆነ ሪሌሽንሽፕ መመስረት ዋነኛው የምታስደስት እሷን ስታይ ደስ የምትል የምትወዳት የምታከብራት ሴት ስታገኝ ይሄ ነገር ከእሱ ትልቅ ትዝታ ይልቅ የእሷ ትዝታ ይመጣባል። የተሻለው መንገድ እሱ ነው ማለት ነው። ሌላ ደግሞ ሀላል ነገር ወይም በእኛ ሀላል ነገር በሌሎቹ የሚመለከቱት ካሉ በሃይማኖታቸው መሰረት ህሊናቸው ጋር ማይጋጭን ሌጋል የሆነ ጋብቻ ወይም ኖርማል ኢንተርኮርስ ማድረግ ነው ዋነኛው መፍትሄ ማለት ነው። ከዛ ውጪ ስፖርት መስራት፣ ራስን በስራ ይሁን በእንቅስቃሴ በሌላ ነገር ቢዚ ማድረግ፣ የትዝ ባለ ሰዓት ደግሞ ቤተሰብ ጋር መደወል፣ የተዳረጋን ላለው ሰው እሱን መነጋገር። በጣም ኮምፓልሲቭ ማስተርቤሽን ወይም ደግሞ ከባድ ደረጃ ለደረሰባቸው ግን አንደኛ የህክምና እገዛ ያስፈልጋቸዋል፣ የጤና ባለሙያ ማማከር። ሁለተኛ ፖርኖግራፊ የሚባል ወደዛ ሊመራ የሚችል ነገር በሙሉ ብሎክ ማድረግ ይኖርባቸዋል። ይህን ብሎክ የሚያደርጉ የተለያዩ አፕሊኬሽኖች አሉ፣ ስልካቸው ላይ ኮምፒውተራቸው ላይ ያንን መጫን ነው። ከዛ ውጭ ሌሎች ሱሶች መቀነስ፣ አሁን ጫት የማስተርቤሽን እንትን ይጨምራል፣ ፍላጎት ትንሽ ስለሚጨምር ሲጋራ፣ አልኮል ምናምን ያለባቸው ሰዎች ይህን ማቆም ይኖርባቸዋል። ምክንያቱም በኋላ ላይ አሁን ላይ የሚያደርጉት ነገር በኋላ ላይ ኮንስኩዌንስ
ወይም ደግሞ የሚያስከፍላቸው ነገር ስላለ ጫት ገና ብዙ ሰውን ስሜት ይገላል ሲል ነው የምሰማው። አንዳንድ ሰው ላይ እንደዚህ አይነት ስሜት አለና እሱ ጋር ጫት ስሜት ይገላል ሲባል ያስተኛል ነው ብለቱም እንጂ ይሄ ፍላጎቱን ከፍ ያደርጋል። በኋላ ላይ ስለ ስንፈተው ሲካወራና ማሰዋለው ጫት አንዳንድ ጊዜ በጣም ከፍ የሚያደርግባቸው ሰዎች አሉ። ለጫት ከቃሙ በኋላ ወይ በሌላ ነገር ነው የሚጨርሱት። ስለዚህ ፍላጎቱን ያብዛኛው ወንድ ፍላጎት ይጨምራል ጫት ነገር ግን ፕሪማቸር ኢጃኩሌሽን ቶሎ መጨረስ ምንድነው ያባብሳል። አንዳንድ ጊዜ ዝም ብሎ ሳይቆምም ቢጨርስ ፈሳሽ ሊወጣቸው ይችላል። ይሄን ያመጣል ጫት። በኋላ ላይ ስንፈተ ወሲብ ካነሳን እናነሳዋለን። አዎ በዚህ ስንፈተ ወሲብ ላይ እንግባና ስንፈተ ወሲብ ምንድነው የሚለውን ከመጀመሪያ ጥያቄ እናርክ። መልካም ታጂናል ተላችሁ ነጥቦች ስለሆነ እስኪ ስንፈተ ወሲብ ምንድነው? እንግዲህ ስንፈተ ወሲብ ምንለው ብዙ አይነት አለ። የወንዶችም የሴቶችም ሊከሰት የሚችል ነገር ነው። በዋናነት ወንዶች ላይ የሚገኘው ፕሪማቹር ኢጃኩሌሽን እና ኢሬክታይል ዲስፋንክሽን የምንለው ሴክሹዋል ዲስፋንክሽን አይነቶች ናቸው። ኢሬክታይል ዲስፋንክሽን የምንለው ብዙ ሰው ያውቀዋል፣ ስንፈተ ወሲብ በመባል የሚታወቀው ማለት ነው። ይህም ብልት ለግንኙነት ዝግጁ ሆኖ አለመቆም ወይም ሲፈለግ አለመቆም ወይም ከቆመም በኋላ ግንኙነቱ እስኪጠናቀቅ ሳይጨርስ የሚተኛ ከሆነ ወይም ደግሞ ፍላጎት ማጣት ካለ እነዚህ በሙሉ ኢሬክታይል ዲስፋንክሽን እንላቸዋለን ማለት ነው። ብዙ ወንዶች እድሜያቸው በተለይ ከ40 እስከ 70 ባሉ ወንዶች 50% ያክል ይሄ ችግር ይገጥማቸዋል። በጣም በወጣቱ በብዛት ያለው ግን ፕሪማቹር ኢጃኩሌሽን እንላለን ወይም በግንኙነት ሳይ ፈጥኖ መጨረስ ቶሎ መጨረስ እንላለን ማለት ነው። እሱ ኦልሞስት 1/3 ወንድ ይሄ ችግር ይገጥመዋል። ቀደም ባልኳቸው ነገሮች ፖርኖግራፊ፣ ማስተርቤሽን፣ ጫት ምናምን ያባብሱታል ነገር ማለት ነው። ይሄ ቶሎ መጨረስ ምንድነው? ግንኙነት ሲጀመር አንዳንድ ጊዜ ለመውለድም ሊያስቸግራቸው ይችላል። አንዳንድ ጥንዶች ወልደው ገና ግንኙነት ሴቷ ጋር መርፌና ክር እንኳን ሳይሆን ይጨርስና በኋላ ትክክለኛ ግንኙነት ለማድረግ ይቸገራል። ያንን ፕሪማቹር ኢጃኩሌሽን ነው። በአብዛኛው ግን ከአንድ ደቂቃ በታች ነው። ስለዚህ ሁለት ችግር ሊያመጣ ይችላል። ያ መውለድም ላይ ሊያስቸግር ይችላል። ሁለተኛ ግን ደስተኛ በትዳር ላይ ያደርግ ይችላል። እና በዚህ አጋጣሚ ብዙ የምሰማቸው ነገሮች አሉ። ከዚህ በፊት በቲክቶክ የሚሰሯቸው ቪዲዮዎች አሉ። መንስኤዎቹን እስኪ እናንሳ። እንግዲህ ስንፈተ ወሲብ ከአንድ ሰው ካልተመረመረ በስተቀር ብልቱ ለሴክስ ወይም ለግንኙነት ዝግጁ አልሆንም አልቆምም ካለው የበሽታ ምልክት ነው። ሄዶ ቼክስ ካላረገ ድረስ ለምን አብዛኞቹ 75% ምክንያት ይኖራቸዋል ይሄ ነገር የመጣባቸው ማለት ነው። ወይ ያልተፈታ ጭንቀት ሊሆን ይችላል፣ ሳይኮሎጂካል ድባቴ ሊሆን ይችላል፣ ባይፖላር ዲስኦርደር የተለያዩ የአእምሮ ችግሮች አሉ ወይ እሱ ሊሆን ይችላል፣ ወይ ደግሞ ስኳር ሊሆን ይችላል። ስኳር በብዛት አሁን 50% ስኳር ያላቸው ሰዎች የሆነ ሰዓት ላይ ሴክሹዋል ዲስፋንክሽን ሴክስ ላይ ይቸጋገራሉ። ግፊት ካለ እንደዛ ያረጋል። ኮሌስትሮል ከፍ ካለ እንደዛ ያረጋል። ሆርሞኖች ፕሮላክቲን የምንላቸው ሆርሞኖች አሉ፣ ቴስቶስትሮን፣ ቫይታሚን ዲ፣ እነዚህ እጥረቶች ካሉ ችግር ይፈጥራል። ሪሌሽንሺፕ ችግር ካለ ባልና ሚስት ፍቅረኛሞች መሀል ችግር ካለ ይሄ ነገር ሊከሰት ይችላል። ስለዚህ በጣም በርካታ ምክንያቶች ያሉት ነው። አንድ ሰው ሴክሹዋል ዲስፋንክሽን ሲገጥመው ብዙ ጊዜ እኔ ማስተውለው ብዙም ወጣት የሚያደርገው ትክክል ያልሆነ ነገር እኔ ይነግሩኛል። አንዳንዶቹ ገና ሴክስ መጀመሪያ ግንኙነት ከማድረጋቸው በፊት የመጀመሪያ ግንኙነት ሊያደርጉ ሲሄዱ ቪያግራ ይዘው ነው የሚሉ። ከዚህ በፊት አድርገው አያውቁም፣ ፍርሃት ማለት ነው። እና አንዳንድ ጊዜ ያ ቪያግራ ይለምድባቸዋል እና ዲፔንደንስ ያመጣባቸዋል። አዲክሽን እና ዲፔንደንስ ይለያያል። ዲፔንደንስ ማለት ያ መድኃኒት ሲወስዱ ጥሩ ይሆናሉ፣ ሳይሆኑ የነበሩበት ይሆናሉ። አዲክሽን ግን ይብሳል ነው ችግር፣ ዊዝድሮዋል ሲምፕተም ይኖረዋል። ስለዚህ ምንድን ነው ብዙ ወጣት አንደኛ ቪያግራም ያላግባብ እየተጠቀመ ነው። ሁለተኛ ደግሞ ስንፈተ ወሲብ ሲገጥም የመጀመሪያው ጤና ካውንስሊንግ ብቻ ሊበቃቸው የሚችሉ ሰዎች አሉ። ቫይታሚን ብቻ መውሰድ ሊበቃቸው የሚችሉ ሰዎች አሉ። ከምርም ሲሪየስ ችግር ደግሞ የሚኖራቸውም አሉ። ስለዚህ ስንፈተ ወሲብ በጣም በርካታ ምክንያቶች ያሉት ናቸው። ከሳይኮሎጂ ጋር ከአእምሮ ከስነ አእምሮ ጤና የተያዘ ሊሆን ይችላል፣ ወይም ሰውነት የሆርሞኖች መዛባት ሊሆን ይችላል፣ ወይም ህመምም ሊሆን ይችላል። ልብ ድካም፣ ጉበት፣ ኩላሊት ችግር ያለበት ሰው ይገጥመዋል። ይሄ
ቀደም እንዳልኩት ስኳር፣ ኮሌስትሮል፣ ግፊት እነዚህ መሳሰሉ ችግሮችን ያመጣሉ ማለት ነው። ዶክተር፣ እዚህ ጋር ትዳር ህይወት ላይም ገብተው ቀደም እንዳልኩት ብዙ ችግሮች ይከሰታሉ ከስንፈተ ወሲብ ጋር በተያያዘ ከመታከም ፍራቻ ለሰውም ካለመናገርም ብዙ ጊዜ ምንድነው የሚፈጠረው ወደ መለያየት ደረጃ ይደረሳል። የህክምናውንም ካለማወቅም ብዙ በቃ ይሄ እንደ ሼም ተደርጎ ይታያልና እዚህ ጋር እስኪ የተወሰነ ነገር እናንሳ። በጣም ጥሩ። እኔ ለራሴ የምከተለው መርህ አንድ ሰው የሚያረገውን ነገር ለመወያየት ለመነጋገር ማፍራት የለበትም ነው የሚለውና እኔ አሁን በሶስት ወር በኮምፒውተር ሬጅስተር እያረኩ ነው ጥናት ለማድረግ ያሰናዳሁት ነው። አብዛኞቹ ወይ ከባድ የሪሌሽንሺፕ ችግር ይደርስባቸዋል ወይ ደግሞ ይፋታሉ። ይሄ ነገር ግን አብዛኞቹ ምንም ሳይነጋገሩ ነው። የወንዶቹ ጥፋት ብዙ ጊዜ አንደኛ መናገር ወይም ይሄን ችግር አውጥቶ ከሚስት ጋር መነጋገር ወንድነትን የማጣት ስሜት ስለሚመስላቸው ይህንን አፍነው ዝም ይላሉ። ይሄ ትክክል አይደለም። ትክክል አይደለም። መናገር ኮሚኒኬሽን ነው የመጀመሪያው ስቴፕ ማለት ነው። ሁለተኛ ሴቶቹ ደግሞ ይሄ ነገር ትንሽም ሲገጥመው ሌላ ወንድ ጋር ይሄድ ሌላ ሴት ጋር ይሄድክ ነው የሚል ወይም እኔን አልወደድከኝም የሚል ነገሩን የማባባስ ነገር ይመጣል። ስለዚህ ይሄም በችግር ምክንያት የመጣ ሊሆን ይችላል ተመርምረ ታከመው የሚለውን ብዙ ሰው አያውቅም። ሌላኛው አንዳንዶቹ በጣም ቀላል ነገር ኮሚኒኬሽን ጋፕ ብቻ ይሆነባቸዋል እና ብዙ ሰው ይፋታል በዚህ ምክንያት። ያው ሌላ ምክንያት ነው የሚሰጠው በነገራችን ላይ በእንደዚህ ነው ብዙ ሰው ኦፍኮርስ ከተለያዩ በኋላ ስለዚህ ማውራት ጥቅም የለውም። ግን ማህበረሰቡም እንደ መሳለቂያ ያደርገዋል ከተፋታ በኋላ ማህበረሰብ ላይም ከባድ ተጽዕኖ አለ እና ይሄ እኮ እንደዚህ ነው። አሁን ለምሳሌ አንድ ሰው እንደዛ ካደረገ በኋላ የመሸማቀቅ ሁኔታ አለ። በቃ እሱን ነገር በጣም አሁን አንዳንድ ሰዎች ከተፋቱ በኋላ ኮንፊደንስ ያጣሉ። አወራችብኝ አወራብኝ ምናምን የሚባል አለ ህብረተሰቡ ዘንድ። የሚገርም ግን እኮ ከ40 እስከ 70 ዓመት ያለው ወንድ ወጣት ግማሹ ይሄ ችግር አለበት። ለማን ነው የሚወራው? ለማን ነው የሚታማው? ከሁለት አንድ ሰው ማለት በጣም ብዙ ነው። ሌላ የእውቀት ጋፕ እና የእኛ ሀገር ያለማደጋችን ወይ ሃይማኖትንም በደንብ ያወቀ ሰው እኮ አይፈራም፣ ወይ ዓለማዊንም በደንብ ያወቀ ሰው አይፈራም። በሁለቱም መሀል ሆኖ ሰው ይጎዳል ማለት ነው። ስለዚህ ይሄ እንደ ማንኛውም ችግር ሲፈጠር ችግሩን መፍታት ነው እንጂ መፍራት ምን ማለት ጨዋማ አያሰኝም። በነገራችን ላይ ጨዋማ አያሰኝም። ሌላ ደግሞ አሁን ስንፈተ ወሲብ እውነት ለመናገር ኢኮኖሚካሊ ሀብት በደንብ ላለው ወንድ ታሪክ ሆኖ ለምን በቃ እስከ ኦፕራሲዮን ድረስ አለው ህክምና። አንድ ጊዜ ኦፕራሲዮን አሰርቶ 20 ዓመት ምናምን እንደፈለገ የሆንበት ስቴጅ ደረጃ ሁላ ተደርሷል። በመሀል በጣም ማአት አይነት የህክምና አማራጮች አሉ። አንዳንዶቹ በጣም ቀላል ናቸው፣ አንዳንዶቹ ደግሞ የሚያስቸግሩ አሉ። ለዛ ሁሉ ግን ደረጃ በደረጃ ሳይንስና ቴክኖሎጂ አሁን የደረሰበት ደረጃ በደንብ ይታከማል ማለት ነው። ብዙ ሰው ግን እንዳልከው ያው በየትኛውም ሃይማኖት አለ የነገር ድግምት ተሰርቶብኝ ነው ሲህር ነው ሊሆን ይችላል። ግን ከዛ በፊት ወይም አብሮ የህክምና ችግር አለመሆኑን በህክምናም እንደሚታገስ ማወቅም ያስፈልጋል ማለት ነው። ሌላ ደግሞ የሚጣረስ ነገር የለውም። አንድ ሰው ለምሳሌ ሲህር ቅራት እየተቀራበት ህክምና ቢታታትም የሚጣረስ ነገር የለውም። አንዱ ሌላኛው የሚያጣረስ ነገር የለም። ያኛው ድግምት ከሆነ በዛ ይወጣለታል። ነገር ግን ችግር ከሆነ ሪሊ ችግር በህክምናኛ አንድ ነገር ሲፈጠር መንስኤውን በተቻለ መጠን መንስኤውን ለማወቅ ነው የሚሞከረው። እሱን ፈልጎ ማከም የተሻለ ነው ማለት ነው። ወጣቶች ላይም ብዙ ጊዜ አለ ተጋብቶ ይሄ ነገር ይከሰታል እና ከእንትንም ፍራቻ በህክምና ይድናል ማለት ነው። እርስ በርስ ተነጋግረው ለተውበት ያን መፍትሄ ቢከተሉ የህክምናው ሁኔታ እሱም ወደነበረበት ወይ እሷ ላይም ሊከሰት ይችላል ወደነበረበት የመመለስ እድል አለው። በደንብ አለው። አንዳንዶቹ ፐርፎርማንስ አንዛይቲ ብቻ የሚያመጣው አለ። ፐርፎርማንስ አንዛይቲ ማለት አስደስቻታለሁ አላስደሰትኳትም የሚል ጭንቀት ውስጥ ሲገባ ነገሩ ይባባሳል። ነገር ግን በግልጽ ሲነጋገሩ ይሄ ይቀርነት ላይ ሲቀር ብቻ የሚስተካከልላቸው ብዙ ወንዶች አሉ። ኖርማሊ እስክትላመድ የመጀመሪያ ያገባ ሰሞን ስድስት ወር ምናምን ድረስ ከመጓጓትም ከምንም ሊኖር ይችላል፣ ሊባባስ ይችላል ችግሩ በሂደት
እየተላመዱ የሚስተካከላል። ለምሳሌ ፕሪማቸር ኢጃኩሌሽን ሪፍሌክስ ፋንክሽን አንዳንዴ ሳይኮጄኒክ መንለዋለ ከመጨናነቅ ከፍርሃት ከምናምን ይከሰታል። ሌላው ያው አንዳንድ ጊዜ ያው ከመርም ሴክሹዋል አቢዩዝ ሊደርስባቸው ሰዎች አሉ። በ10 አመቱ የሚደፈር ወንድ አለ። ሌላ ነገር የሚያስለብሩት ሴቶች በ5 አመት በ7 አመት የምትደፈር ሴት አለች። ይሄም በኋላ ሴቶች ላይ ፊሚል ሴክሹዋል ዲስፋንክሽን ያመጣባቸዋል በኋላ ላይ። ይሄንን ካለ መታከም ጥሩ ነው። ራሳቸውን የነበረውን የድሮውን አክሴፕት አድርገው ላይፍ ወደፊት መኖር የተሻለ ነው ማለት ነው። ዞሮ ዞሮ ህክምና አለው። አንዳንዶቹ ኪውር አለው። አሁን ኪውርና ትሪትመንት ይለያያል። በህክምና ኪውር መድኃኒት ይሰጣለ ይጠፋል አለቀ። ህክምና የምንለው አንድ ሰው ስኳር ይኖረዋል። ስኳር ካለው በአመጋገብ ይሁን በስፖርት ይሁን በዳይት በተለያየ ነገር ሊያስተካክለው ይችላል ወይም ደግሞ በመድኃኒት ሊያስተካክለው ይችላል። ያ ነገር ግን እሱ ስራውን ሲያቆም ተመልሶ ይመጣል። አብዛኛው ኢሬክታይል ዲስፋንክሽን ፕሪማቹር ኢጃኩሌሽን እንደዚህ አይነት ባህሪ አለው። ግን መታከም ይችላል። የህክምናውን ያገኘ ሰው በራሱ አኗኗር ስታይሉን ያሻሻለ አስተካክሎ መቀጠል የሚችለው ነገር ነው ማለት ነው። ኪውርም ድረስ ደግሞ አለው። አሁን ኢሬክታይል ዲስፋንክሽን ያልኩ የተመረጡ ሰዎች ደግሞ አቅም ያላቸው በእርግጥ ወደ እንዲላል አሁን ሰርጀሪ ምናምን ያልኩ ግን ኦፕሽኑ ግን አለ። እኔ ራሱ ቱርክ ሳውዝ አፍሪካ ሌላኳቸው ሰዎች አሉ። ምንድነው አማራጮች አሉ። ኤክስፕሎር ሳያረግ ነው ሰው ከከመናው ባለፈም ይሄ በስንፍናም ይመጣላ የስፖርትን እንትን ካለ ማለትም በስራ የመወጠር ጫናዎች ቀደም አንስተውልኛል። የከስፖርት ጋር በተያዘም የሚፈጠር ነገር አለ። ይሄ አንዴ ካሳመን ነው ሳይኮሎጂካል እንትኑን ይሄ ድባቴ ውስጥ እንገባለን። በቃ ይሄ እኔ እንትን ነኝ አልችልም የሚል መንፈስ ሊኖር አይገባም። በነገራችን ላይ አንድ ሰው ሲደክመው ፊዚካሊ ይሁን ኢሞሽናሊ ሲደክመው ያው የድካም ጊዜ ስራ አይደለም ግንኙነት የሪላክሴሽን ጊዜ ስራ ነው። ኢሬክሽን የምንለው በአጠቃላይ ሪላክሴሽን ነው። ፓራሲምፓታቲክ የምንለው አለ ሰውነታችን ፓራሲምፓታቲክ ነርቭ ሲስተም አክቲቬት ሲሆን የሚመጣ ነገር ነው። ሪላክስ ስናረግ የሚመጣ ነገር ነው። ስለዚህ አንድ ሰው የጨና ጫና ካለው ጭንቀት ካለው ያልተፈታ የቤተሰብ ችግር ካለ እሱ ካለ ጊዜያዊ እንደሆነ ተረድቶ ራሱን እነሱን ነገሮች ፈቶ መሄድ ነው የሚኖርበት። ሌላ ደግሞ ሁሌ ፐርፌክት የሚሆን የለም። ሁሌ ፐርፌክት ግንኙነት የሚያደርግ የለም። አንድ ሰው ከ10 ግንኙነቱ 8ቱን ጥሩ ከሆነ በጣም አሪፍ ላይ ነው ያለ። ወጣቱ ከሁለት ርዕሶችን አነሳል። ማስተርቤሽን፣ ስንፈት፣ ወሲብ። ትዳር ለዚህ ነገር ወስ እንደ እስላምም እስላማዊ ላይ ነው እየሰራን ያለ ነውና እንደ እስላምም ትዳር ወሳኝ ነውና እዚህ ላይ ምን ይመክሩ? የመጨረሻ መልእክት ድሉን ልስጥ። እኔ ለወጣቱ የምመክረው አንደኛ ብቁ ይሁን። ብቁ ይሁን የመጀመሪያው ብቃት ይጠይቃል። ብቁ ይሁን ሲባል ፊዚካሊ ብቁ ይሁን፣ ስፖርት ይስራ፣ ሜንታሊ ብቁ ይሁን፣ ያንብብ፣ በደንብ ያንብብ፣ ፋይናንሻሊ ብቁ ይሁን። ብር ይኖረው ባይዜ ብር ከሌለ ገብተህም ትዳር ብዙ አስቸጋሪ ነው። ከትዳር ውጭም ያለው ላይፍ ጭንቀት ይሆንበታል። ስለዚህ ብቁ ይሁን የመጀመሪያው። ልክ ብቁ ሲሆን ደግሞ ያግባ። ያግባ ብቁ ነኝ ብሎ ሲያስብ ደግሞ ያግባ፣ የወደዳትን መርጦ ያግባ። ያ ብዙ ችግር ይፈታለታል ብዬ አምናለሁ። ይሄን ነው መመክረው ለወጣት። ዶክተር ሸምሴ ውድ ጊዜዎትን ሰውተው ለቆይታችን እጅግ አድርጌ አመሰግናለሁ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ወጣትነትና ፈተናዎቹ የዚህ ሳምንት ዝግጅታችን የተከታተላችሁትን ይመስል ነበር። ሳምንት በሌላ እንግዳ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።